በዚህ በአምቦ መስቀል አደባባይ ላይ ትናንት በተከበረው የመስቀል ደመራ በዓል በሺዎች የሚቆጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ምዕመንና ሌሎችም ታድመዋል። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ናትናኤል መልእክት አስተላልፈዋል። የአምቦ ከንቲባ አቶ ሳሉ ድሪብሳ በበኩላቸው በዓሉ ሲከበር ያጡትን በመርዳት መሆን እንደሚገባ አሳስበዋል። አያነ መስቀላ ከነ ሀልመ ጀረመን እስኑ በክትማንተ ካኑ ብከዳ ዋኛቱ ቀብ ይህንን የመስቀል በዓል ያው እናንተም ታውቃላችሁ፣ የሚበሉትን ያጡትን፣ ወላጅ አልባ የሆኑ ህጻናትን፣ የታመሙትን፣ የተቸገሩትን፣ የታረዙትን በመርዳት በመተሳሰብ አንድነታችንን በማጠናከርና ሀገራችን የመስቀል በዓላችን ሰላም እንዳይሆን የሚሰሩ ጠላቶቻችንን በመመከት ማክበር አለብን ብለዋል። በበዓሉ ላይ ከታደሙት መካከልም በዓሉ በደማቅ ሁኔታ መከበሩን ገልጸዋል። ስሜት አገለገሰ እባላለሁ። እንኳን ለ2014 ዓ.ም የመስቀል በዓል ሁላችንንም የህዝበ ክርስቲያኑን እንኳን በሰላም አደረሳችሁ እላለሁ። አባታችን ጳጳሱ በተገኙበት ነው እንግዲህ በደመቀና በጣም ብዙ ሰው የተሳተፈበት የመስቀል በዓል ነው እየተከበረ የሚገኘው። እጅግ በጣም በጣም ደስ የሚል እንደሆነ ነው እንግዲህ እየታየ ነው። ታለፈ ወርቅ ይባላል። የአምቦ ከተማ ተወላጅና ነዋሪ ነኝ። እንደምታዩት ዛሬ ደመራ በዓል እጅግ በጣም በደመቀ መልኩ እየተከበረ ይገኛል። በጣም ደስ የሚልና አንድነት በተሞላበት መልኩ ነው እየተከበረ ያለው። ዛሬ እንግዲህ የደመራን በዓል በቃ ድምቅ ባለ መልኩ እኛም እንዲህ አምሮብን ነው እያከበርን ያለ ነው ማለት ነው። እና ለመላው የኢትዮጵያ ሕዝብ እንኳን ለደመራ በዓል በሰላም አደረሳችሁ እላለሁ። አድማጭ ተመልካቾቻችን፣ በአምቦ ከተማ የደመራ በዓል በደማቅ ሁኔታ ተከብሮ ነው የዋለው። ለአሜሪካ ድምፅ ናኮር መልካ ከአምቦ።